ላልተወለደው ልጄ ሚስቱ አረገዘችበት ደነገጠ እንድታስወርደው ጠየቃት አሻፈረኝ አለች በጣም ተቆጣ ቁጣው ሲውል ሲያደር ቁዘማ ሆነ ቁዘማው ላልተወለደው ልጁ ደብዳቤ እንዲጽፍ አነሳሳው ሁለት ደብዳቤዎችን ጻፈ የደብዳቤዎች ሙሉ ቃል ይሄ ነው አንደኛው ደብዳቤ ልጄ ወገቤ ክፋይ ከኔ ወገብ ከተለያየንባት እንዲሁም ከእናትህ ማህፀን ከተገናኘባት ሰዓት ጀምሮ እንደምን አለህልኝ እኔ ትወለዳለህ ከሚለው ሐሳብና ሰቀቀን በስተቀር ደህና ነኝ ልጄ ይህን ደብዳቤ ጻፍሁልህ የፊደልና የቋንቋን ጣጣ ከማህፀን እንድትጀምረው ለማስገደድ አይደለም ይልቁንስ ለውሳኔ እንዳትቸኩል ከመምጣትህ በፊት ግራ ቀኙ እንድትመረምር ነው አሁን ጨቅላ አይደለህም የሶስት ወር ጎረምሳ ነህ አውራጣትህን መጥባት ጀምረሃል ጊዜህን እንደ ጥንቱ በራስ በመቆም ብቻ እንደማታሳልፈው አውቃለሁ ከዚህ በኋላ ስድስት ወሮች አሉ በእኒህ ቀሪ ጊዜያት እንድትፋፋባቸው ሳይሆን እንድታስብባቸው ፈልጋለሁ ስለ ሁሉም ነገር አስብ ከመቸኮል በፊት አስብ እኔ 40 ዓመት ሞልቶኛል ግን በእውቀትና በጥበብ ካንተ እንደማልበልጥ አውቃለሁ ማወቅ ማለት ከውጭ ያለውን መማር ማለት አይደለም ከመወለዳችን በፊት የነበረውን ማስታወስ ነው ብሏል ሰውየው ይህንን ቢል ያመንሁ ቀን ስቅስቅ ብዬ አለቀሱ ለካ አባቴ ቄስ ትምህርት ያስገባኝ አንደኛ ሁለተኛ ሶስተኛ ደረጃ ትምህርት ያስተማረኝ ባለ ድግሪ ባለ ማዕረግ ያሰኘኝ አልባሌ ቦታ ከሙል ብሎ ኖሯል ስለዚህ የምወለደው ለማወቅ ስለምፈልግ ነው አትበል እኔ ካንተ አላውቅም ካንተ አልበልጥም ምናልባት የምበልጥህ በንዴትና በሽበት ብቻ ይሆናል ልጄ ወዳጄ ወገቤ ክፋይ እንዳትወለድ የማሳስብህ ስለምጠላህ አይደለም እወድሃለሁ እወልድሃለሁ አላልሁም እወድሃለሁ ግን የወደድነውን በባዶ ቤት አንጋብዝም እናትህ ሁላችንም ወደዚህች ምድር ስንመጣ እርቃናችን ነው ትላለች በወዳትም አላመንኳትም ጥቂቶች ለብሰው እንደሚወለዱ አውቃለሁ ለምሳሌ ከካናዳ የመጣች ጓደኛዬ ስትነግረኝ ካናዶች አንድ ልጅ ሲወልዱ ብዙ ሺህ ብር ከመንግሥት ይሰጣቸዋል የስካንዲቪያ አካባቢ ሰዎች አርግዘው በታዩ ጊዜ የከተማ አስተዳዳሪዎች ለመጪው ልጅ የሚሆን ገንዘብ ቁሳቁስ ቤት ያሰናዱላቸዋል የፈረንጅ ልጆች ስንቅ ሳይዙ ወደዚህ ምድር አይመጡ ለፈረንጅ አባቶች ልጅ ክፍት የሥራ ቦታ ማለት ነው ሲሳይ ነው ስለዚህ አንድ ካናዳዊት ብታስወርድ እህል የሞላው ጎተራ አቃጠለች ማለት ነው እኔ አሁን ውጭ አገር ኖሬ አላውቅም ግን የሰማሁትን ይዤ ብዙ አስባለሁ የፈረንጅ ሽማግሌዎች ጥሮታ ሲወጡ በመውለድ የሚጠመዱ ይመስለኛል በእድሜ መግፋት ያጣሁትን ደሞዝ በሚስቴ ሆድ መግፋት መልሰዋለሁ የሚሉ ይመስለኛል እዚህ የተነሳ እናትህ ሁላችንም ወደዚህ ምድር የመጣ ነው እርቃናችን ነው ስትል እንዲሁ የባልነቴን ያክል ራሴን ባወዛውዝላትም አላምናትም ከላይ እንዳስደበብኩህ የፈረንጅ ልጆች ለብሰው ይወለዳሉ ይህ ብቻ አይደለም ለወላጆቻቸው ካፖርትና ቀሚስ ይዘው ወደዚች ዓለም ይመጣሉ የአበሻ አባት ግን ሚስቱ ስታረግዝ የድሮ ሱሪውን ማሳጠር ይጀምራል አለበለዚያ ልጁ ሲያድግ ምን ይለብሳል ልጄ ወዳጄ ወገቤ ክፋይ ይህ ሁሉ የሆነው በእኔ ጥፋት አይደለም ጥፋት ሁሉ የእናት ነው እመነኝ የመጀመሪያው ስህተቷ ሴት መሆኗ ነው ግድ የለም ሴቱን ለምን ተቆነጃጀች ግድ የለም ትቆንጅ ለምን በደጅ አለፈች ግድ የለም ትለፍ ለምን ሰላምታዬን መለሰች ግድ የለም ትመልስ ለምን እኔን አመነች ግድ የለም ትመን ለምን እሺ ብላ ተሳመች ግድ የለም ትሳም ለምን ግድ የለም አንዴ ሆኗል ለወቅሳት አልፈልግም ምክንያቱም ወዳታለሁ እንዲያውም ጥፋተኛው እኔ ሳልሆን አልቀርም የመጀመሪያው ስህተቴ ወንድ መሆኔ ነው ወንድ ባልሆን ኑሮ ከድንበር አትሻገራትም ነበር ክኒኑን እንደ ቁርስ ምሳዬ ሳላሰልስ ወስደው ነበር የክኒንና የወንድ ዝምድና ግን አይገርምም ወንዶች ክኒኑን ይሰሩታል ሴቶች ይወጡታል የለም ስህተቱ የኔም የእናትም አይደለም ያንተ ነው መጀመሪያ ማሰብ ነበረብህ
think twice before you are born once, okay? ኔና እናት መደሰት መብታችን ነው። ለመደሰት ቀን መቁጠር የለብንም። አንተ መወለድ መብት ነው። ግን መብትህን በትክክል ለመጠቀም ጊዜና ቦታ መምረጥ አለብህ። አሁን ምን አጣደፈ? ተው እንጂ ልጄ። ጥድፊያ በዘራችን የለም። ምናልባት እድገት እየታየ ነው የሚል ወሬ ከሰማህ አትመ ነው። ከእናትህ ሆድ በስተቀር እዚያ ሀገር ያደገ ነገር የለም። ልጄ፣ በእርግጥ ከአንተ ጋር እደራደራለሁ። ካልተወለድህ ብዙ ነገር ላደርግልህ ቃል እገባለሁ። ካልተወለድህ ጥሩ አባት እሆንሃለሁ። አስብበት። የማንበው መጽሐፍ ላክልኝ ባልከኝ መሠረት የአቤ ጉበኛን መጽሐፍ ልኬልሃለሁ። መልስህን በቶሎ ጠባበቃለሁ። ሁለተኛ ደብዳቤ። እምቢ አልክ? መልእክትህን አንብቤ ደሜ ፈላ። ግትር ነህ፣ ቂል ነህ። የወፎችን ድምፅ ለመስማት ስለምፈልግ በቅርቡ እወለዳለሁ ብለሃል። አትጃጃል። የሞባይል እና የመኪና እንጂ የወፍ ድምፅ እዚያ አዲስ አበባ የለም። ከየት አምጥተህ ነው የምትሰማው? ፍላጎትህ ይህ ከሆነ በአማዞን መሃል ተፈጠር። በአጠቃላይ መልእክት ሁሉ ግትርነትን የሚያሳይ ነው። እናትህ ልዝብ ጨዋ ናት፣ ቤተሰቦቿም ለስላሶች ናቸው። እኔም ትሁትና ተግባቢ ነኝ። ታዲያ ይህ ግትርነት ከየት መጣ? በሁለታችንም ደም ውስጥ ግትርነት ከሌለ አንተ ከየት ወረስከው? መቼም ልጄ ነህ ብዬ ለማመን መልክህን የግድ ማየት የለብኝም። ጸባይህም ከእኔ የተገኘ መሆኑን ማወቅ አለብኝ። ባህሪህ የኔ አይደለም፣ የእናትህም አይደለም። ስለዚህ የኔ ልጅ አይደለም። እደግመዋለሁ፣ የእኔ ልጅ አይደለም። ስለዚህ ከዛሬ ጀምሮ የምነጋገረው ከአንተ ጋር አይደለም፣ ከእናትህ ጋር ነው። ከእርሷ ጋር ሁሉን ነገር እጨርሳለሁ።